የኔን አገር ማህበረሰብ አከብራለሁ። አገኘሽ ግን መንፈሳዊ ዓለም ወይንም ምስጋና ምናምን የምታመጩ ለሰው አይደለም። አዎ፣ በእርግጥ አሁን ይህንንም ሀሳብ ያነሳሁልህ ያንተን ሀሳብ ሰው ጋር ለማድረስ ነው። አንተም እንዲህ ነህ ብዬ ጀጅ ምናምን ላደርግህ አይደለም። በጣም የሚያስቅሽ ይኸውልሽ፣ የተሸነፈ ነገር ልንገርሽ ሰብልዬ፣ በጣም የሚደብር ነገር ድሮ ክለብ ስለሚሰፍን ጌዲዮን እዚህ የማምጥቶ ደገመው የሚሉ ነገር አለ። እኔ ነገርኩሽ፣ የእኔ የምለው ማንነት የለኝም። ኦሬዲ አሁን እኔ ጌዲዮን ብልሽ ብታነሺ ጌዲዮን ኦሬዲ ሉዝ አድርጓል የተባለ ሰው ለምሳሌ የደቡብ ላይ ያለውን አምጥቼ አማራ ላይ ባደርገው ላይሄድ ይችላል። ከተማ ላይ ያለው ህዝብ እኔ ብዙ ጊዜ የገጠር አገልግሎት ምንድን ነው ነው ሰብል ፖይንቴ አሁን እኔ ፖይንቴ ምንድን ነው? ሙዚቃው ምንድን ነው? ሪትሙ ምንድን ነው? ሊሆን ይችላል ግን የኔ ሀሳብ አቆሜ ልዘምር ሪትሙ አሁን እንትን ስያለ አውሪ ነጠቀኝ አለ መለስኩልሽ ሰጠውሽ አጸናሁት አውሪ ምናልባት ከብዙ ሰዎች የሚመጡ ሀሳቦች ከብዙ ሰዎች የሚመጡ ጥያቄዎች አሉ በአንተም አገልግሎት ውስጥ ማለት ነው የሚነቀፉ ጌዲ እንደዚህ ማድረግ የለበትም ይሄ እግዚአብሔር አይከብርበትም በቤተክርስቲያን መድረክ ውስጥ መሆን የለበትም የሚባሉ የሚነቀፉ ነገሮች አሉ። ሜን ፖይንት ለምን ያነሳሉ? አገኘሽ እኔን አሁን ጌዲዮን አንድ ሰው አክሽኑ ወይንም ካራክተሩ ሳይሆን የሚታየው ህይወቱ ምንድን ነው ነው ፉሎ ያደረገበት የዳነበት መዳን ለምንድን ነው እንደዚህ የሚሆነው? አገኘ ሚዚኩ ምንድን ነው? የሙዚቃው ሪትም ምንድን ነው? ሙዚቃው ምንን ይመስላል? አገኘሽ ለምሳሌ ወላይትኛ ሲዘምር ከሰማሽ ችክችካ ሳይሆን ዲስኮ ነገር ነው። ወደ አፍሪክ ሙዚክ ነው። ለምሳሌ ሰልፉ ሲበዛ ፈራዊ ብዬ ዳንዳንዳንዳንዳንዳንዳን ነገር ነው። አይተሸዋል። ሙዚቃ ኦሬዲ እንትን ነው። ወላይታ ሀገር ስትሄጂ ድበን ዳርጋ ያቀልጡታል። ለምሳሌ ወደ ወላይታ ወደ ሲዳማ ብትመጣ ባለን ካልቸር እኛ እንደዛ ነው የምናመልከው እኮ ነግርሽ ነዋ። ወሎሳ ወሎ አሁን ሪትሙ ወሎ ሰሜን ስትሄጂ ሲዘምር ወሎ ምንድን ነው? ያሸብሽባል። በደንብ ነው የሚያስነኩት። እስክታይ አንቺ ነው እንዴ? እስክታ እኮ አይደል? ሲያሸብሽቡ ነው የማውቀው። ኔቨር። እኔ አለ ቪዲዮ። እኔ ሰሜን ነበርኳ። እኔ ለምሳሌ ባህር ዳር ሚሽነሪ ነበርኩ። አውቀዋለሁ። አሁን ስለ ባህር ዳር አታወሪኝም። ስለ ሰሜን አሁን ስለ ሰሜን ካልቸር ቢያወራኝ አያውቀውም ባህር ዳር መጥቶ። አሁን ለምሳሌ ባለበት ሁኔታ ይመስለኛል አሁን ወላይታ ላይ መተ እስክስታ ብትል ይሄ ልጅ እንዴት ነው እስክስታ የሚመታው የሚል መረዳት ይመጣል። ካልቸሪዝም ነው እሱ። አዎ፣ መጽሐፍም እኮ ሲጻፍ እኮ አውዳለሁ ካልቸር። ለምሳሌ እሺ፣ አንድ ቃል ልስጥሽ። አሁን ዳዊት የሰራው ስራ ልክ አይደለም ሊባል ነው ማለት ነው። መጽሐፍ ቅዱስ ሲናገር 19:54 ዘፈነ ነው የሚለው አይደለ? ሁለተኛ ሳሙኤል ምዕራፍ 6 ቁጥር 14 ላይ ዘፈነ ይለዋል። አዲሱ መደበኛ ትርጉም ላይ ግን የኤፋዱንም ይላል አይደለ? የኤፋዱንም እንትን እንትን ላይ አስሮ በሙሉ ኃይሉ በእግዚአብሔር ፊት ጨፍሮ ነበር የሚል ቃል የለም እንዴ? ልክ ነኝ አይደለ? ይላል። መዝሙር 150 ላይ ደግሞ ዘፈነ ደግሞ ይላል አይደለ? ሰው ዘፈን ላንተ ምንድን ነው? ዘፈን ማለት ምን ማለት ነው? ነው ለምን እዚህ ጋር ዘፈነ ይለዋል መጽሐፍ ቅዱስ እኮ። ዘፈነ አሁን ክሬት የተደረገበት ራሱ ሙዚቃ፣ ጭፈራ ምናምን የሚባለው ማን የፈጠረው ነው የኔ ጥያቄ። ዲመን ነው እንዴ የፈጠረው? ዲመን እኮ የተፈጠረ ነው ራሱ እኮ። ሰይጣን ራሱ የተፈጠረ ነው። ፈጥሮ አያውቅም ሰይጣን። አገኘሽኝ? ኢቭን ኢፍ ለእግዚአብሔር ነበር ቅኔን የሚያመጣው አይደለም እንዴ? ለእግዚአብሔር ቅኔን ይቀኝ ነበረ፣ ያመልከው ነበረ። ወርሺፐር ነበረ አይደለ እንዴ? ወርሺፕ መላእክቶች ያመልኩታል አይደለ? ከሚያመልኩት ቅኔን ከሚቀኙ መካከል አንዱ ነው አይደለ እንዴ? ዘፍጥረት ላይ ያወራል አይደለም እንዴ? ከነ ሙሉ ክብሩ ነው የወጣው። እና ለምንድን ነው ለሰይጣን የምንሰጠው? አገኘሽኝ? ሴጣኒዝም ነው። እስክታ አያውቁልሽም። የሄድሽ ውጭ ሀገር እስክታ ምን እንደሆነ አያውቁልሽም። አገኘሽኝ? አያውቁልሽም። እዚህ ሀገር ነው የሚታወቀው እስክታ። ወላይትኛ እዚህ ሀገር ነው ምናምን፣ እኛ እዚህ የሚባል ነገር የለም። አገኘሽኝ? እንደዛ ከሆነ ምን ይሆናል መሰለሽ፣ ንቅለ ተከላ የሚባል ነገር ታውቂያለሽ? ንቅለ ተከላ ማለት ከዚህ ጋር ወስደው ጸጉር እዚህ ጋር ያመጣሉ አይደለ? እዛው የነበረውን ማንነት እዛው መድገም ማለት ነው። አገኘሽ? አልሸሹም፣ ከፍ አሉ ነው። ለምሳሌ በከበሮ ነው ውራግኛ አይደል? በከበሮ ነው ትንሿ ከበሮ ናት።
ትልቁ ከበሮ ደግሞ ሰሜን ስትሄጂ በከበሮ ይዘመር ምናምን ነገር ይባላል። ከበሮ ምንድነው ዲፍረንቱ? እየተሽከረከሩ ነው የሚያመልኩት እኮ እዛ ስንድሮ እናቀዋለን። እኔ ከባክግራውንድ እንደዛ ነው፣ ከዛ ነው የመጣ ነው። እየተደበደበ ነው። ኢንፉሎ ያደርጋል፣ ኢንስፓይሬሽን ያደርግሻል። ቤተ ክርስቲያን ውስጥም እኮ ነው ማወራሽ። አገኘሽ ሲመጣ እየተሽከረከሩ አይደለ እንደ የመጡት። አሁን ለምሳሌ የጽርቅ ፀሐይ ኳይሮችን ስታይ ምናምን ስታይ ምንድን ነው ነው አሁን ግዴታ እንደዚህ ስለተባለ ነው ሰውየው የሚሰናከለው? ግዴታ የተወራው ነገር አታርገው። ይዝ ማይ ላይፍ፣ ይህን ህይወት ነው የዳንኩበትም ሲጀመር ማለት ነው። አንድ ነገር ልንገር ሰብልዬ፣ ጌዲዮን ማለት ማለት ነው በሌላ አማርኛ ሳወራሽ፣ አማኑኤል እንዲገባ የነበረ ልጅ ነው። አማኑኤል ይግባ ልጅ፣ ለምን አማኑኤል አታስገባ? ሞሬዲ ክሬዚ የነበረ ልጅ እዚህ ጋር መጥቶ አበደ ቢሉት ገርሞኛ አያውቅም። ለማንም ሰው ስል ቅርጽ አላወጣም። ደግሜ ልንገርሽ አይደለ፣ ቸርቾች አይደሉም ማህበረሰብ በሙሉ ቸርች እንትን ቢከለክለኝ እንደዚህ ነው እየሆንኩ የምቀጥለው። እኔ የገባኝ ነው በቃ አውድ ነው። እኔ የሚገባኝ ይህንን ነው፣ በአውዴ ነው የምመላለሰው። አግኝሽ አረ እየተሰናከለ ነው ሰውየው ምናምን። እንዴ ለምን ይሰናከላል? ማያነብ ከሆነ መጽሐፍ ይንገረኝ፣ ሊረዳ በማይችልበት ማሽኔ ካለው ይንገረኝ። ምንም አይገናኝም። እኔ አልዘፈንኩም። አግኝሽ ዘፈን ይሉሻል። አሁን ስለ ዘፈንም ያነሳሉ ብዙ ጊዜ። ዘፈን አረገው እኮ መጽሐፍ ቅዱስ ዘፈነ ይላል አይደለ እንዴ? ምን ለማለት ፈልጎ ነው ዘፈነ የሚለው? እንዴ በኢብራይስጥ ቋንቋ ነው የተጻፈው አይደለ? በኢብራይስጥ በአርመኒክ እና በእንትን ነው የተጻፈው፣ በግሪክ ቋንቋ ነው የተጻፈው። የእኛ እኮ ግዕዝ ነበር አይደለ እንዴ? የግዕዝ ጽሑፍ ነው። ፊደሉን ሁላ እኮ አይቆጥሩም ብዙ ኢትዮጵያውያኖች። ሰሜን አካባቢ ያለ ሰው ነው የሚቆጥረው። ሪትም እንኳን ይለያያል። ሙዚቃ ወሎ እየተከፈተልሽ፣ ሙዚቃ ወሎ አይደለም እንዴ? እኔ የምዘምረው ስዘምር አሁን ምንድን ነው ሪትሙ? ለምሳሌ አውትሽ ላይ አውትዬ በጣም ወደው ዘማሪ አውታሩ ከበደ ጠላቴ ማይኑ ያየ ዳንዳራ ድድርጥ ምናምን ይልና አንተ ለሰላሜ አንተ ምትል ጠርታለች። አንድ እናት አገኘሽ ምንድን ነው ገረራ ኮ ይሄ ከሆነ ካልቸሪዝም ነው። እኔ ያም ልክ አይደለም ማለት ነው። ልክ አይደለም እያልሽ ግን ምናልባት የኔ ሀሳብ የኔ ብቻ ሳይሆን ደግሞ የብዙ ሰዎች ጥያቄም ስለሆነ ነው የማነሳለህ። ጥሩ ጥሩ ምላሽም እንዲሆን ነው ለሰዎችም ማለት ነው። እና በተለይ እየተቃወምኩ አይደለም እኔ አሁን የምትጠይቅኝ አልተቃወምከኝም። እኔ አሁን ሰውየው ይኸውልሽ፣ አሁን አንድ ሰው በጣም የኔን አገር ማህበረሰብ አከብራለሁ። አገኘሽ ግን መንፈሳዊ ዓለም ወይንም ምስጋና ምናምን የምታመጩ ለሰው አይደለም። አዎ በእርግጥ አሁን ይህንንም ሀሳብ ያነሳሁልህ ያንተን ሀሳብ ሰው ጋር ለማድረስ ነው። አንተም እንዲህ ነህ ብዬ ጀጅ ምናምን ላደርግህ አይደለም። ግን ካነሳ ነው ሀሳብ በጣም ያስቅሽ። ይኸውልሽ የተሸነፈ ነገር ልንገርሽ ሰብልዬ፣ በጣም የሚደብር ነገር ድሮ ክለብ ስለሚዘፍን ጌዲዮን እዚህ የማምጥቶ ደገመው የሚሉ ነገር አለ። አላዩኝም እኮ አያቁኝም እኮ አያቁኝም እኔን ስለማያቁኝ አገኘሽ እኔ ነገርኩሽ። የኔ የምለው ማንነት የለኝም ኦሬዲ። አሁን እኔ ጌዲዮን ብልሽ ብታነሺ ጌዲዮን ኦሬዲ ሉዝ አድርጓል የተባለ ሰው ጳውሎስ እኮ አለ እኮ አብዳችኋል ቢባሉ ማለት ለክርስቶስ። ግን ከአብዛኛው ለምሳሌ ጳውሎስን ካየኸው ስጋ መብላት ወንድሜን የሚያሰናክል ልሳንም ይላል። ልሳንም ስለ ልሳን ያወራል። ግን አሁን ከምን አንጻር ነው? ቅድም ካልቸራሊዝምን አንስተህ ነበረ። ለምሳሌ የደቡብ ላይ ያለውን አምጥቼ አማራ ላይ ባደርገው ላይሄድ ይችላል። ከተማ ላይ ያለው ህዝብ እኔ ብዙ ጊዜ የገጠር አገልግሎት ነው ሰብል ፖይንቴ። አሁን እኔ ፖይንቴ ምንድን ነው? ሙዚቃው ምንድን ነው? ሪትሙ ምንድን ነው ሊሆን ይችላል። ግን የኔ ሀሳብ አቆሜ ልዘምር ሪትሙ አሁን እንትን ስያለ አውሪ ነጠቀኝ አለ መለስኩልሽ ሰጠውሽ አጸናሁት። አውሪ ማለት ፈታ ላርግሽ ፈታ ላርግ። አይ ጥሩ ነው ተመችቶኛል። ከምኑ አንጻር መሰለ? ለምሳሌ አሁን አብዛኛው ህዝብ መድረክ ላይ ያለው ደግሞ የኛ ካልቸር አለ አይደለ? የአምልኮ ባህል አለ። ለምሳሌ የፈለገ ነገር ቢመለክ እኔ ወደ ደቡብ ከመሄዴ በፊት ደቡብ ለምሳሌ ወደ ሳውዝ ኦሞ ሄጄ ነበረ ለስራ ማለት ነው። እና እዛ ስሄድ ከነ ልብሳቸው
እንዲህ እንዲህ ያሉ ይዘምራሉ የራሳቸው ራቁታቸው ማለት ነው። እነሱ ሰዎች መተው ወይም ልክ እንደነሱ የነሱን ካልቸር አምጥቼ የኛ መድረክ ላይ ባደርግ ህዝብ አይቀበለኝም። ምክንያቱም እነሱ ያንን ነገር ተቀብለውት ነው የሚያመልኩት። እግዚአብሔርን ጀስት በተረዱበት መረዳት ነው የሚሄዱት። ከተማ ውስጥ ያለው ህዝብ ወይም ደግሞ አብዛኛው ቤተክርስቲያን ውስጥ ያለው ደግሞ ስርዓት አይ ቲንክ እስክስታ እያደረገን እየጨፈርን እንደውም በጣም ግልጽ በሆነ አማርኛ ነው ጨፈር እንጂ ደነስ እንጂ ምናምን የሚሉ ቃላቶችን ትጠቀማቸዋለህ ማለት ነው። እና ይሄ ነገር ሌላውን ወይም ደግሞ ከጌታ ቤት የሌለውን ሰው ወደ ጌታ ቤት ለመምጣት የሚፈልገውን ሰው መዳን ላይ የሚፈልገውን ሰው ወይ ምናልባት ደግሞ ይሄ የዓለም ህይወት ደግሞ ስልችት ብሎት ራሱ ቤተክርስቲያን ዝማሬ ለማየት ሲመጣ በእንዲህ አይነት ሁኔታ ሲመለክ አያሰናክልም ወይ ከህይወት መንገድ? ሙዚቃ የተፈጠረው ማንን ለማምለክ ነው? እግዚአብሔርን ለምታገለግልበት ቀኔዎች ብቻ ነው አይደል እንዴ? ዘመን አምጪዎች እኮ ናቸው ሪትም ምናምን ተፈጥሮ እንጂ የትኛውም እኮ ሙዚቃ በማሲንቆ ምናምን ወሎዎች ምናምን ይሰራሉ አይደል? ኪቦርዱ መጥቶ ነው። የትኛውም ዓለም ላይ እኮ ተስፋዬ ጋቢሶ በጊታር ከዘመረ ከፓስተር ተስፍሽ ከዘመረ እሱ በዘመረበት ጊታር በዚህ ዘመን አይዘመርም። ሞደርኒዝም እየሆነ ይሄዳል አይደል እንዴ? እያደገ ነው የሚሄደው ሙዚክ አይደል እንዴ? ዶክተር ደረጀ በዘመረበት እነ ፓስተር ታምራት ኃይሌ በዘመሩበት አዘምሪም ሙዚክ ሞደርን እየሆነ ነው የሚሄደው። ግን ምንድነው ኢንፍሉዌንስ ነው? ማንን ነው የሚያወራው ነው? ለማን ነው የተፈጠረው ነው ጥያቄው። ጭፈራው ለማን ነው የተፈጠረው? መዝሙሩ ለማን ነው የተፈጠረው? ዘፈኑ ለማን ነው የተፈጠረው? ቅኔው ለማን ነው የተፈጠረው ሲባል ለእግዚአብሔር ነው። ሁሉ ነገር እግዚአብሔር ነው። ማንም ለዲመን አልሰጠውም። በአንድ ነገር ላይ ማጸንተ የምናወራ ከሆነ ለማስረዳት ይህንን ህዝብ አይከብደኛል። እኔ እንዲህ ሰው በገባው ነው ይመላለስ የሚለው። ስለዚህ በገባህ ልክ ከዚህ በኋላ ቀጥላለሁ። ኢየሱስ ጌታ ነው። እኔ ጌታ ነው። ይኸውልሽ ካልበደልኩ ልክ አይደለም አምልኮ፣ ለእኔ የምትሰጠኝ አምልኮ። አምልኮ ሲጀምር በእንደዚህ አይነት ኬስ ከማንም ጋር ማውራት አልፈልግም። በጣም ወደው ጓደኛዬም እኮ ቢኒም እኮ ደውሎ አውርቶኛል። ብዙ ሰዎች ምንድን ነው ከሰው ልብ እኮ ትወጣለህ ብሎኛል። አይ እኔ የተረዳሁበትን ነው ማድረገው አልኩት። አገኘሽ ለምን? ዝላይም እኮ ልክ አይደለም። ዝላይ ልክ ነው እንዴ? ዝላይ ልክ አይደለም። ዝላይ ልክ ነው ሊሉኝ ነው? ዝላይ እንዲያልሽ የዘለልሽ ወደዚህና ወደዚህ እያደረግሽ መሰለኝ። ልክ አይደለም። ካልቸሪዝም አይደለም እየተባልኩ ካለን ልክ አይደለም። እንዴ መንፈስ ቅዱስ ነክቶሽ ምትወርቂ ከሆነ ልክ አይደለም። አግኘሽ ወደቀ ሲባል ተነክቶ ነው። ጩ ሚል ቃል አለ እንዴ መጽሐፍ ቅዱስ ላይ? ዲመን ስታሰጭ ወይ ብላ ውጣ ሚል ቃል አለ? ጮሆ ነው የሚለው መንፈሱ? አዘዛቸው ነው እንጂ የሚለው ጮሆ ነው እንዴ የሚለው? ባይብል አይልም። ሲጀመር ማንንም ለማሰናከል አይደለም ዘምረው። ለመታወቅም ዘምሬ አላውቅም። እኔ ለመታወቅ የዘመርኩ ቢሆን ኖሮ ማለት ነው ሰብል አታጭኝም ነበረ። ሁሉም ሚዲያ ያለበት ቸርች ላይ ፊት ለፊቱ ላይ ሲቀመጥ ነበር መታኝ። ግን እንደዛ አይደለሁም እኔ ሙክሬም አላውቅም። እንደምታይ ነው እንዲህ ነኝ። እና ምንም ዝና ይገላል እንጂ ሰውን አያከብርም። ነገን አላውቅም እኔ። አሁን ከአንቺ ጋር ከወጣሁ በኋላ ልሄድ እችላለሁ ወደ አባቴ። እዚህ ምድር ላይ ስንኖር እግዚአብሔርን ለማምለክ ነው የተጠራ ነው እንጂ አቃቂር ለማውጣት ምናምን አዲስ ነፍስ ልጅት ነው ምናምን እና የምንረዳበት መረዳት ነው። እና ካልቸራችን ነው የትኛውም እና የእኛ ካልቸር ብዬሻለሁ። የኛ ሙዚቃዎች እነዚህ ናቸው። ስለዚህ እንቅስቃሴዎች አጠቃላይ ከሙዚቃው ጋር ስለሚመጣ ነው። እና እኔ እርግጠኛ ነኝ ቃል በቃልም እኮ ይልሻል እኮ የሆነ እኔ በዋልዝ ነው የምታወቀው ታውቂያለሽ። አዎ ብዙ ጊዜ በጣም ዋልዝ መዝሙር ስዘምር ነው የምታወቀው። ከዛ በኋላ ጃለ ተማኮ መጣ፣ ሲያመኔራ መጣ። እነዚህ ሲመጡ ነው እና መድረክ ላይ ወጥቼ እንትን ስል እኔ ተነክቼ ነው የማደርገው። በቃ እነካለሁ መነሳቴን። ምክንያቱም አልኩሽ የነገርኩሽ ቃል ከገባሽ ልጅ ፌል አድርጓል አልቻለው፣ ለምን አማኑኤል አታስገባውም? ኦልሬዲ አብዷል የተባለን ሰውዬ ሰው አድርጎት። ለምሳሌ ፓስተር ቸርዬ ጋር ቶክቻው አንዴ እንትን እያለ በገባው ነገር ለቀቀ። በዛ ጊዜ ግን ሲለቅ የለቀቀበትን ሚስ አልገባቸውም ሰው ስጠኝ ብሎ ጠይቆት ነው መድረክ የሰጠው። እና
አንዳንድ ነገሮቻችንን ቆም ብለን ብናስባቸው ብዙ ያልተቀረጹ ቪዲዮዎች ይኖራሉ እንጂ የዛሬ 10 አመት ከ10 አመት በፊት የተቀረጹ ቪዲዮዎች ቢኖሩ እኔ ካረኩት የሚብሱ ማአት አሉ። እኔ አገልግሎት ከመሆኔ በፊት ቸርች ላይ የተደረጉ ብዙዎች ማለት ነው። በጣም እንትናል ነው። በርግጥ እንዲያነት ሐሳብ የማንሳት ፕላን አልነበረኝም እና ግን ብዙ ሰዎች ጌዲን አግኝተሽ እንዴት ይሄን አታነሽም የሚሉ ጥያቄዎች ይመጣሉና ከዛ አንግል አንጻር ነው ያነሳሁት። እንግዲህ ተመልካቾቻችንም ያንተን መረዳት እንዲያገኙ ነው። ምንድነው ቀድም እንዳልኩ ነው መነሻው ላይ ማለት ነው ጌዲ እንዲነ ምናምን በቃ ጀስ በእግዚአብሔር ቤት ስንኖር ፍቅር ነው የመጀመሪያው ነገር ያልከው ሐሳብ አለና በፍቅር ውስጥ ካለ ሁሉንም ነገር ለምሳሌ በፍቅር ውስጥ ስለ ፍቅር ላትተውልኝ የምትችለው ነገር ምንም ነገር የለም ይመስለኛል። እንደዛ በፍቅር ውስጥ ማልተውልህ ነገር አይኖርም ማለት ነው። አቃፊዎች ነው መሆን ያለብን፣ ወዳጆች ነው መሆን ያለብን። እኔ ባንተ ውስጥ የሆነ ድካም እና የሆነ ስህተት ባይ ትቼ ወይም ደግሞ ድንጋይ ከሚወግሩት መካከል መሆን የለብኝም እና አንዳንድ ጊዜ የሚታዩ ነገሮች እኔ ድንጋይ ባነሳብህ ደግሞ ተመልሶ አብሮ ድንጋይ የሚያነሳብህ ሰው ይበዛል ማለት ነው እና አይ ቲንክ አሜን ቲቪም ያንን መቅረፍ አለብን ብዬ አስባለሁ። እንግዲህ ጥሩ ቆይታ ነው ያደረግነው። ተመልካቾቻችንም እንግዲህ ምላሽ ያገኙ ይመስለኛል። እኔ እንደው ምናልባት ይቅርታ መጠየቃቸው ሰዎች ካሉም ብዬ ነው የተሰናከሉም ካሉ ይቅርታ እንግዲህ የተሰናከሉብኝም ካሉ ሰብልህ ይቅርታ። ትንሳኤ ስለሆነ ነው ገብተዋል ፍቅር። እኔ እንግዲህ የተሰናከሉብኝ ሰዎች ያዘኑብኝም ሰዎች ካሉ ይቅርታ። የኔ መረዳት ግን ይሄ ነው እንጂ ማንንም እኔ ሲጀመር በባህሪም ማንንም እንትን ምልሶ አይደለም ከማንም ጋር ልቤ ይታወቃል ማለት ከትዕቢት አንጻር ያደረኩት ነው የሚመስላቸው ሰዎች። እኔ ግን ላይ በቃ ማለት እብድ የተባለውን ሰውዬ የተጣለውን ማንም የሌለውን አላቅም። እኔ ምንም ነገር አላቅም ማለት እኔ መንፈሳዊነት፣ መንፈሳዊ እንጀራ፣ መንፈሳዊ አላቅም። እንደዚህ መንፈሳዊ ነገር የለም። ጌታ ነው ያሳደገኝ። ከሱ ዳዊት ከረኝነት ጠጠር ይዞ እንደመጣ በዛ ነው የተጋጠመው ያሸነፈው። በቃ አሸነፈው እና ማንንም ከጎዳው እንግዲህ ከከፋቸው በንግግር ያስቀየምኳቸው ሰዎች ካሉ ይቅርታ። አንዳንድ ነገሮችን ሰብልዬ ሲጠቀም ቪዲዮውንም ሲያዩ ቆርጠው ሜን ፖይንት ለራሳቸው ለገንዘብ ስድብ የሚጠቀም ነገር ባናደርገው ሁሌ ነው ማወራው። ፕሮዳክት ተመልካቾቻችን እንግዲህ ትንሳኤ ነው። ትንሳኤን አስመልክቶ በጣም ከምንወደው ከዘማሪ ጌዲዮን ጋር ነው ቆይታ እያደረግን ያለ ነው። ጥሩ ቆይታ እያደረግን ነው የምንገኘው። እንግዲህ ጌዲ በተለይ ከእናንተ ለሚመጡ ሀሳቦች የትም ያሰጠውን ሀሳብ ነው እዚህ አንብቶ የሰጠው። በጣም አመሰግናለሁ ስለመለስክልኝ ጌዲዬ። አክብረህም ስለመጣ በጣም አመሰግናለሁ። እግዚአብሔር ይባርክ።